የእንግዳ ማረፊያ ነበረ ቤታቸው። ኖሩ በዋሻ ውስጥ ዘመን ሚገፋቸው። እንግዳ የገባበት ወጭና ወራጁ ያረፈበት ጮማ የተቆረጠበት ጠጅ የተጠጣበት ልጆች የተዳሩበት ዓለም የታየበት አባት ለልጁ ያስረከበው ልጅ አባቱን ባድማ የጠበቀው የተከበረ ስፍራ ነበራቸው። በቀዩ ኮርማዎች አግስተውበታል። ላሞች ተልበውበታል። እንበሶች በሜዳው እንዳሻቸው ፈንጥዘውበታል። ሜዳውን አዳርሰውታል። ባዝራዎች ጭራቸውን እየነሰነሱ ተመላልሰውበታል። ረኞች በዋሽንታቸው እያዜሙ ተደስተውበታል። በሚያምረው ቤታቸው በተዋቡ አጥራቸው ውስጥ ዓለም አይተዋል። ደስታም አሳይተዋል። በግቢያቸው ውስጥ ልጆች ተጫውተውበታል። እናትና አባቶች የልጆቻቸውን ደስታ እያዩ ፈጣሪያቸውን አመስግነውበታል። ጠላ እየወረደ ጮማ እየተቆረጠ እንግዳ ተቀማጥሮበታል። ድግስ ተደግሶ በአዳራሹ ዳር እስከ ዳር ሰው ሞልቶበታል። እልል እየተባለ ደስታ ታይቶበታል። በዚህ አዳራሽ ውስጥ ወተት የሚታለብበት ግሬራው፣ እርጎ የሚረጋበት ካባው፣ የሚታረስበት ማረሻው፣ ነጭና ጥቁር የሚቀመጥበት ጎተራው ተቀምጦ ነበር። የእረኞች ደስታ፣ የበግና ፍየሉ ጋጋታ ደስ ይል ነበር። አሁን ግን ሁሉም ትዝታ ሆኗል። እንበሶች በባድማው አይቦርቁም። እረኞች በጋራ አይቀመጡም። የዋሽንታቸውን ዜማ አያስደምጡም። እንግዶች ወደ ቤት አይመጡም። የቀዬው ሰዎች በጋራ አይቀመጡም። አሁን ላይ ያ ማዕረግ ጠፍቷል። አዳራሹ የለም፣ ላምና በሬዎች ተወስደዋልና። ደመና ያዘለው የሐምሌ ሰማይ ያጉረመርማል። ተራራዎቹ ሁሉ በጉም ተሸፍነዋል። የዚያ ቀይ ነዋሪዎች በማለዳ እየተነሱ ወደ ማሳቸው ይጓዛሉ። ውሏቸውም በዚያውም በማሳቸው ነው። ጎተራው እንዳይጎድል፣ ምርቱ እንዳይቀንስ ብርዱን ችለው በስራ ያሳልፋሉ። ቁሩ ሳይበግራቸው ውጣ ወረድ ሳያማርራቸው ይሰራሉ። ከወፍ አላፍ አውጥ ሀብላኝ ያሉትን ፈጣሪ ተማምነው በስራቸው ተጠምደዋል። እነርሱ የክረምት ወቅት አልፎ የበጋው ወቅት ሲመጣ የማሳውን ሰብል አጭደውና ወቅተው ወደ ጎተራ የሚያስገቡበት ዘመን በሩቁ ናፍቋቸዋል። በጋው ሲመጣም አዝመራው ሲሸከፍ ልጆች ይዳራሉ፣ ሰርግ ይኖራል፣ በቀዬው ደስታ ከፍ ይላልና። ዳሩ እነዚያ ደግ አርሶ አደሮች ያሰቡትና ያቀዱት አልሆነም። መነሻውን ከትግራይ ያደረገው ወራሪና አሸባሪ ቡድን ሀገር መውረር ጀምሮ ነበር። በሕዝብ ማዕበል እየወረረ ቀዬ ያረክሳል፣ የተሰራውን ያፈርሳል። የወረራ አድማሱን አስፍቶ እነዚያ ደግ ሰዎች ወዳሉበት ቀዬ ደረሰም። ያቺ የቅኔ ምድር ዋድላ ቅኔ እንዳልተዘረፈባት፣ ዲያቆናትና ቀሳውስት ሊቃውንት እንዳልፈለቁባት፣ ጠላት በዛባት፣ የክፉ ስብስብ ወረራት። ቅኔ ዘራፊዎች፣ ምስጢር አመስጣሪዎች፣ ጥበብ አፍላቂዎች፣ እነዚያ ደጎች በክፎች ተገፉም። በረሃ ሐምሌ በክረምት ተሰቃዩ። የሽብር ቡድኑ ሀብት ይዘርፋል፣ የተረፈውን ያወድማል። የዋድላ ገበሬዎች በስራቸው እንደ ተጠመዱ ነው። የሽብር ቡድኑም ወደ ቀያቸው ዘለቀ፣ ቀያቸውንም እንዳልነበር አደረጋት። እንኳን ሰው ማገዶ ወደ ቤት በሚገባበት ብርድና ዝናብ በበዛበት በወረሃ ሐምሌ እንያደግ ሰዎች ቤታቸው ፈርሶ መድረሻ ቸገራቸው። ዝናብ መታቸው፣ ብርድ አሰቃያቸው። በዚያ ቁር በበዛበት ወንዞች ሁሉ በሚሞሉበት መሻገሪያ በሚያሳጡበት ወቅት ቤታቸው ፈርሶ መጠለያ ጠፋባቸው። ልጆቻቸውን ይዘው የትን ድረስ ሲሉ ዝናብ በበዛበት የክረምት ወቅት ተንከራተቱ። ቀያቸውን ለቅቀው የሚያርፉበት ክፉውን ቀን የሚያሳልፉበት አጡ። የክረምት ወቅት ባይሆን ኑሮ ዳስ ጥለው ወይንም ከዛፍ ስር ተጠልለው ያሳልፉት ነበር። ነገር ግን የክረምት ወቅት ነው። በዚያ ላይ የሽብር ቡድኑ በደል እየፈጸመ ነው። ልጆቻቸውን አስከትለው መጠለያ ያገኙ ዘንድ ባዘኑ፣ በአንድ ስፍራ የሚኖሩ ዘንድ ወደዱ። ያም ስፍራ የሰው ልጅ ያላረፈበት፣ ማገርና ግድግዳ ያልቆመበት፣ ጣሪያ ያልተሰቀለበት፣ በተፈጥሮ የተሰራ ዋሻ ነበር። ለእነዚያ ደገኛ ሰዎች ከዚያ ዋሻ ውጭ ሌላ መጠለያ አልነበራቸውም። በዚያ ክረምት ከሞቀ ቤታቸው ወጥተው በውስጡ ምን ይኑረው በማይታወቅበት፣ አመሻሽ ላይ ምን እንዳይመጣበት በማይገመትበት ዋሻ ውስጥ ገቡም። በዚያ ዋሻ ውስጥ ተሳቢ እንስሳት ቢነድፏቸው
የዱር አውሬዎች የሚወዷቸው ልጆች ቢነጥቋቸው ከፈጣሪ ውጭ ማንም ደራሽ አልነበረም። መልካም ነገር ሁሉ ይሆን ዘንድ ለፈጣሪያቸው ጸሎት ያቀረቡ በዚያች ዋሻ ውስጥ መኖር ጀመሩ። በሰሜን ወሎ ዞን የዋርላ ወረዳ አጤው ሐካቢ ነዋሪዎች አያሌ መከራዎችን አሳልፈዋል። እኛ ገበሬዎች ነን። ማዳበሪያ አውጥተን ስንዴውን አተሩን ዘርተን እንዳበቃን እንጠቀማለን ስንል ወራሪው ትግሬ መጣብን። ሲያፍነን ወደዚህም ወደዚያም መውጫ የለንም። ቤተሰብ ይዘን የሚያስጠጋንም የለም። ንብረታችንን ጥለን ልጆቻችን ይዘን ከዚህ ዋሻ ውስጥ ተሸጉጠን ሕይወታችን አትርፈናል። በዚያ በሞቀ ቤት ውስጥ ይኖሩ የነበሩ ሰዎች ናቸው ይህንን ያሉት። መድረሻ ጥተው በዋሻ ውስጥ ተሸጎጡ። በዋሻ ውስጥ የክረምት ጎርፍ ቢያስቸግራቸው፣ አካባቢው በናዳ ቢዘጋባቸው ከነ ልጆቻቸው የበለጠ መከራ ውስጥ ይገባሉ። ይህም አስግቷቸዋል። ነገር ግን ምርጫ አልነበራቸውም። ያዝነው ነገር የለም። ልብስ አልያዝንም። ልጆቻችን ይዘን የወጣ ነው። አሁንም በዋሻ ውስጥ ነን። ጎመኑን ለመቀንጠስ ድንቹን ለመማስ ስንደርስ የትግራይ ወራሪ መጥቶ ወረረ። ባቄላውም ስንዴውም ሁሉም ዝም ብሎ ወድሞ ቀረ። ውሃ ጥሙ እየበረታ ውርጩ እየመታን እየተሰቃየን ነው ያለ ነው ሲሉ ገልጸዋል። በዚያች የነብስ መዳኛ በሆነች ዋሻ ውስጥ የሚገኙት ንጹሐን ወገኖች ብዙ መከራዎችን እያሳለፉ ነው። በዚያች ዋሻ ውስጥ መኖር ከጀመሩ ወራት ተቆጥረዋል። በከፋ ችግር ውስጡ ነው ድንጋይ ተንተርሰው ያድራሉ። በዚህ ሰሞን እማ ነብር እየመጣ ነው ይላሉ። በዚያች ዋሻ ውስጥ የክረምቱን ወራት ያሳለፉት ብዙዎች ናቸው። ጥላት በወገን ጦር ተቀጥቅጦ ሲወጣ ዘመድ ያላቸው ወጥተዋል። መድረሻ ያጡት ግን አሁንም እዚያው አሉ። ዛሬም ከዱር እንስሳት ጋር ይፋጠጣሉ። ዛሬም ከዋፋትና ከዱር እንስሳት ጋር ውሃ ተካፍሎ ይጠጣሉ። ሰብላችን በፊትም ሳይታረም ቀረ፣ በኋላም ተቃጠለ። አዝመራም የለም፣ ቤትም የለም፣ ምንም የያዝነው ነገር የለም። ከሞቱትም በላይ ካሉትም በታች ነን ያለ ነው። ለጊዜው ሕይወታችንን ይዘን ወጥተናል። ሌላ ምንም ነገር የለንም። የፈረሰውን ቤታችን እንዳንሰራው ገንዘብ የለንም። መንግስትም ዝሮ አላየን። ድንጋይ ውጫንን ይሆን እያል በስጋት እንኖራለን። ጨንቆና የምንኖረው መመለሻ አጣን፣ መግቢያ የለንም ይላሉ እኒያ ደገኛ ሰዎች። እነርሱ ወዳሉበት ዋሻ ውስጥ ነብር ይመጣል። ምግብ የለመደው ጅብም እነርሱ ወዳሉበት በየቀኑ ይሄዳል። ልጆቻቸው እንዳይነጥቃቸው ሲከላከሉ ያድራሉ። በዚያ ዋሻ ውስጥ የሰላም እንቅልፍ የለም። በዚያ ዋሻ ውስጥ ደስታ የለም። በዚያ ዋሻ ውስጥ ተድላ የለም። በዚያ ዋሻ ውስጥ ትዝታም፣ ሐዘን፣ ጥምና ረሃብ ነው ያለው። የደስታ ቤታቸው ፈራርሶ የካበተው ንብረታቸው ተወርሶ በዋሻ ውስጥ በሐዘን ተኮማትረው ይኖራሉና መንግሥት ካልደረሰልን ሰቆቃ ውስጥ ነንም ብለውናል። ምግብ እንዲቀርብላቸው ልብስም ቢሰጣቸው መጠለያቸውን እንዲሰራላቸው መንግሥትና በጎ አድራጊዎችን ጠይቀዋል። እኒያህ ደጎች ቤት አጥተው በዋሻ ውስጥ ተጠልለው ኑሮን ሲገፉ ሲታዩ ያሳዝናሉ። የእንግዳ ማረፊያ ነበረ ቤታቸው፣ ኖሩ በዋሻ ውስጥ ዘመን ቢገፋቸው። ዛሬ ላይ ዘመን ገፍቷቸው ወራሪ ቡድን ቤትና ንብረት አሳጥቷቸው በዋሻ ውስጥ ይኖራሉ። እነዚያ ደጋግ ሰዎች ከዋሻ ውስጥ ወጥተው ወደ ሞቀ ቤታቸው ይመለሱ ዘንድ የሁሉንም ርብርብ ይጠይቃሉ። ቤታቸውን በመስራት የዕለት ጉርስና የዓመት ልብስ በማቅረብ ደስታቸውን መመለስ የኢትዮጵያውያንን መልካምነት ይጠይቃል። ቤታቸው ይሰራላቸው፣ ደስታቸው ይመለስላቸው።